سلام سلام تنس دلنا ودنا تكبراتشو يترتا انترتينمنت بيسبوچ انديت ناچو بيالاچو بسلاماچو يبزا زاريم اندتلمدو بليلا مرجا متيچالو يالناو بسميت 72 اكبابي بميگنيو جورجيس فرنيچر وستنا يالناو انا اندمتملكتوت بتام يميامامرو ليو يهونو صوفاوچن انملكتالن ليلوچنم فرنيچر وتيتوچن انا يالن كواغا انصار كتراتونا كتدراشنتو انصار انملكتالن ابراچون كويتاچو ايهم مرجا بتكتاتلو تادرفوبتالاچو لذي شانال اديس ናቹ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ መልካም ቆይታ በአሉን አስመልክቶ ሁላችንም ቤታችንን ልናሰማመር እንፈልጋለን ለቤታችን ከመያስፈልጉ ነገሮች ውስጥ አንደኛው ሶፋ ነው ሶፋ ስንመለከት ከጥራታቸውና ከብዛታቸው ከሚይዙት የሰው መጠን አንጻር የተለያየ ዋጋ ተመድቦላችሁ ይገኛል እንግዲህ አንድን ሶፋ ስትገዙ ምን አይነት ሶፋዎች እናቸው መግዛት ያለባችሁ ከቤታችሁ ጋርስ የትኛው ሶፋ ነው የሚሄደው የሚለውን በዛሬው ቪዲዮአችን እንመለከታለን ዛሬ ሁለት የተለያዩ የሶፋ መሸጫ ቤቶች ውስጥ ወስዳችኋለሁ ከዋጋቸው በጣም ከፍተኛ ከሚባሉትና በጣም ዝቅተኛ በአቅማቸው ወይም አነስ ያለ ብር ያላችሁ ሰዎች መግዛት ከሚችሉበት ቤት ነው መስዳችሁ። በዛሬ መረጃችን ስንመለከት የሶፋ ዋጋቸው በተለያየ ደረጃቸው የሚለያዩ ሶፋዎችን እንመለከታለን። አንደኛው በመጀመሪያ ላይ የምንመለከተው ዋጋው እንዳስደነግጣችሁ መግዛት የሚችሉ ሰዎች ትገዛላችሁ መግዛት የሚችሉት ሌላ አማራጭ ሶፋዎች ስላለው እነሱንም ስንመለከት እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ለዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ቪዲዮ ከተመቻችሁ ላይክ በማድረግ እንድትተባበሩን ስንል በአክብሮት እንጠይቃለን ዛሬ ከምንመለከታቸው ሶፋዎች ውስጥ በጣም ትልቅ ከፍተኛ ዋጋ የተሰጠው ሶፋ 380 ሺህ ብር የሚሸጥ ሶፋ ነው። ይህ ሶፋ በብዛቱ 700 የሚያዝ የሚችልና በተጨማሪ ደግሞ መተኛት እንድችሉ ተደርጎ የተሰራ ሶፋ ነው። ይሄኛ ሶፋ በብዛት 700 ተጨማሪ ደግሞ እዛ ላይ እስከ 300 የሚያዝ የሚችል አንድ ላይ 1000 የሚያዝ የሚችል ሶፋ ነው። ይሄ ሶፋ ዋጋው 380 ሺህ ብር ነው ብያችኋለሁ። ይሄንን ሶፋ አጠቃሎ በተጨማሪ ደግሞ ቴብል አለው የመሃል ቴብል አለው እሱንም አጠቃሎ ነው አንድ ላይ 380 ሺህ ብር ነው። እዚህ ቤት ውስጥ በፓኬጅ ደረጃ የሚሸጥ ሶፋዎች ወይም የቤት እቃዎች አሉ። ጠቅላላ የቤት እቃ ሟላለው ብላችሁ ላሰባችሁ ሰዎች ይሄንን የፓኬጅ አገልግሎቶች አላቸው ማለት ነው። 8 ሰው መያዝ የሚችል ዳይኒንግ ቴብል በተጨማሪ ደግሞ ቅድም የተከስኩላችሁ ሶፋ ሌላ ደግሞ ቲቪ ስታንድን ጨምሮ ደግሞ በተጨማሪ የመስታወት ፍሬም ያለው ሼልፍ አንድ ላይ ተካተሉለት በተጨማሪ ረከቡት ሌላ ደግሞ ኮፊ ቴብል አንድ ላይ ያጠቃለለ ሙሉ ፓኬጅ አገልግሎት ይሰጣሉ። እነዚህ ሙሉ ፓኬጅ ማግኔት ስትፈልጉ ይሄን ድርጅት ኮንታክት ብታደርጉ የተቀመጠለት ዋጋ አለ 690 ሺህ ብር አንድ ላይ እነዚህን ተከለል ያሉ የቤት እቃዎችን ማሟላት ትችላላችሁ ማለት ነው። ሌላው ደግሞ ባክሜ መግዛን ነው ፈልገው ብላችሁ ላሰባችሁ ሰዎች ከዛ ወረድ ያለ ዋጋ ልጠቁማችሁ 275 ሺህ ብር የሚሸጥ ሶፋ ነው። ይሄ ሶፋ ዋጋው ባለ 3 ባለ 2 እና ባለ 2 ተጨማሪ ደግሞ የመሃል ቴብልን ያካተተ ሲሆን ይሄኛውን ሶፋ አንድ ላይ ዋጋው 275 ሺህ ብር ነው የሚሸጠው። እንደምታዩት ለአይን እይታ በጣም ያማረና በጣም ደስ የሚል አይነት ሶፋ ነው። ይሄንን ሶፋ 275 ሺህ ብር ታገኛላችሁ። ተጨማሪ ደግሞ ሌላ ከዚህ ተመሳሳይ አይነት ዲዛይን ያለው ግን የቴብሉ ስፋትና የሚይዘው የሰው ብዛት ተመሳሳይ ሆኖ ትንሽ ያሰራር አይነታቸው ተለይቶ በ260 ሺህ ብር ታገኛላችሁ። እዚህ ቤት ውስጥ የምታገኙዋቸው ሶፋዎች በእያንዳንዳቸው የራሳቸው የሆነ ዲዛይን የራሳቸው የሆነ ውበት አላቸው። ሌላው ደግሞ አሁንም ላይ የምንመለከተው ሌላኛው ሶፋ ቸስተር ሶፋ ይባላል። ይሄኛው ሶፋ ኮምቢኔሽን ነው የተለያዩ ከለሮችን ኮምባይን ተደርጎ የተሰራ ሶፋ ነው። ይህን ሶፋ ስንመለከት ባለ 3 ባለ 2 እና ሌላ ተጨማሪ ባለ 2 ያዘ የመሃል ጠረጴዛ ወይም የመሃል ቴብል የተካተተለት ሶፋ ነው። ይህን ሶፋ ስንመለከት በጣም ለእይታ ማራኪና ውብ የሆነ ሶፋ ነው እና ዋጋው ነው ዋናው ጉዳዩ። ዋጋውን እዚህ ጋር ስንመለከት 130 ሺህ ብር ነው ይሄ ሶፋ የሚሸጠው ማለት ነው። እንደ አማራጭ ከዚህም ዝቅ ያሉ ሌሎች ሶፋዎች ስላሉ ተከታተሉን።
ሌላኛው ደግሞ ኦቫል ሶፋ የተሰኘ ሌላ አይነት ሶፋ ነው። ይህ ሶፋ ባለ 3 ባለ 2 ባለ 2 ሌላ ተጨማሪና የማል ጠረጴዛ ያለው ዋጋው ስንመለከት 120 ሺህ ብር ነው። እይታውን እንደምታዩት በጣም ያማረ በዛ ያለ ሰው መያዝ የሚችል አይነት ሶፋ ነውና እነዚህም ሶፋዎች ዋጋቸው በተመጣጣኝ አይነት ዋጋ እዚህ ቤት ታገኛላችሁ። እናነጻጽር ከተባለ አንድን ቴብል 20 ሺህ ብር ብገዙ ሶፋውን ስንት ገዛችሁ ማለት ነው? 100 ሺህ ብር ገዛችሁ ማለት ነው። ከዚህ ቤት ስገዙ የትራንስፖርት ወይም የዴሊቨሪ አገልግሎት ይሰጣችኋል ማለት ነው። ሌላው ደግሞ አሁን ከተመለከትነው ተለቅ ያለ ሳይዙም ከለሩም ሌላ አይነት የሆነ በዲዛይን ደግሞ ትንሽ ሶፋ ተደርጎ የተሰራ ባለ 2 3 ሰው መያዝ የሚችል አይነት ተደርጎ የተሰራ ሶፋ ነው። ይህን ሶፋ ስንመለከት ባለ 3 ባለ 2 በተጨማሪ ደግሞ ሌላ 2 ሰው መያዝ የሚችል የማል ጠረጴዛ የተካተተለት እስከ 7 ሰው መያዝ የሚችል ሶፋ ነው። ይህ ሶፋ ከሌሎቹ ትንሽ ዋጋው ከፍ ይላል። 160 ሺህ ብር ነው ማለት ቀደም ብለን ከተመለከትናቸው ልዩነቱ የስፋቱ የተሰራበት ማቴሪያል ነው። ይህን ዋጋ ከፍ ሊያደርግ የቻለው ማለት ነው። ዋጋው 160 ሺህ ብር ነው የሚሸጠው ይህ ሶፋ። ከዚህ ከሶፋዎቹ ወጣ ስንል ሶፋዎቹ እንዲህ በአንድ ጠቅሰን የምናልፋቸው አይነት ሶፋዎች ሳይሆኑ በጣም ብዛት ያላቸው የተለያየ ዲዛይን የተካተተባቸው መርጣችሁ አይታችሁ መግዛት የሚችሉት አይነት ሶፋ ነው። ሌላኛው ደግሞ ዳይኒንግ ቴብል ነው። እዚህ ቤት ውስጥ የምታገኙት ዳይኒንግ ቴብሎች ዋጋቸውን ስንመለከት ዋጋቸው ትንሽ ከፍ ያሉ በመጠናቸውም በአይነታቸውም በጥራታቸውም ሌላ ዲዛይን የያዙ አይነት ዳይኒንግ ቴብሎች ናቸው ማለት ነው። በብዛት ደረጃ ከሚያስቀምጡ ሰው አንጻር ስንመለከት ባለ 8 የሚይዝ ይህ ዳይኒንግ ቴብል ሜትር ከ20 በሜትር ከ15 የተሰራ ቴብል ያለው አይነት ዳይኒንግ ቴብል ነው። ይሄ ቴብል በዋጋው ስንመለከት 140 ሺህ ብር ይሸጣል። ሌሎችም አማራጭ ዳይኒንግ ቴብሎች አሉና እናንተም እንዳስፈላጊነቱ እንደ ቤታችሁ አቅምና እንደ ገንዘባችሁ ልክ አይታችሁ መርጣችሁ መግዛት ትችላላችሁ ማለት ነው። ዳይኒንግ ቴብሎች 140 ሺህ ብር ብቻ አይደሉም። እንደ ፍላጎታችሁ ከ60 ሺህ ብር ጀምሮ እስከ 140 ሺህ ብር የዳይኒንግ ቴብል አማራጭ አለ። እዚህ ቤት ውስጥ ቼክ አድርጋችሁ አይታችሁ መግዛት ትችላላችሁ ማለት ነው። በብዛታቸው እስከ 6 ሰው ማስቀመጥ የሚችሉ ቴብሎች ናቸው። ሌላኛው በዚህኛው ቤት የምንመለከተው ዝቅተኛው የሶፋ ዋጋ በ90 ሺህ ብር የሚሸጥ ሶፋ ነው። እንደ ፍጆታውና እንደ ዲዛይኑ እንዳያችሁት እንደ ሶፋው ልዩነት ዋጋውም ዝቅ ብሏል ማለት ነው። ስለዚህ እሱን አማራጭ አይታችሁ መግዛት ትችላላችሁ። እንግዲህ ቀደም ብለን የተመለከትነው ቤት እንዳለ ሆኖ ሌላ አማራጭ ቤት ተመልክተናል። በዚህ ቤት ውስጥ የምታገኟቸው ሶፋዎች ዋጋቸው ከ80 ሺህ ብር እስከ 35 ሺህ ብር ጋፕ ውስጥ የሚገኙ ሶፋዎች አሉ። እዚህ ቤት ውስጥ የምታገኟቸው ሶፋዎች ጥራታቸውን የጠበቁ፣ ደረጃቸውን የጠበቁ በጣም ውብ የሆኑ ሶፋዎችን ታገኛላችሁ። በፈለጋችሁት አይነት እና በፈለጋችሁት ዲዛይን የፈለጋችሁትን ሶፋ፣ ሌሎች ቁምሳጥን፣ ዳይኒንግ ቴብሎችን፣ የመሀል ጠረጴዛዎችን እና አልጋዎችን በተጨማሪ ማግኘት ትችላላችሁ። አሁን ላይ የምንመለከተው ሶፋ ዋጋው 80 ሺህ ብር ነው። የሚይዘው የሰው ብዛት እንዳያችሁት በጣም ውብ ተደርጎ በፈለጋችሁት ከለር አማራጭ የተዘጋጀ ሶፋ ነው። ሌላኛው ደግሞ እዚህ ወረድ ብለን ስንመለከት በ65 ሺህ ብር የሚሸጥ ሶፋ አለ። ሌላው ደግሞ 40 ሺህ ብር፣ ከዛም ወረድ ሲል ደግሞ እስከ 35 ሺህ ብር ብያችኋለሁ። አሁን የምንመለከተው ይህ ውብ የሆነ ሶፋ ዋጋው 35 ሺህ ብር ብቻ ነው እና እንዳያችሁት ከለሩም አማራጭ አለው። የምትፈልጉትን አይነት ዲዛይኖችን እያያችሁ እየመረጣችሁ መግዛት ትችላላችሁ ማለት ነው። ከፍ ካለ እስከ 45 ሺህ ብር የሚሸጠውን ሶፋ እንመልከት። ይህኛው የምንመለከተው ሶፋ 45 ሺህ ብር ነው የሚሸጠው። እንዳያችሁት ጥራቱ፣ ውበቱ፣ ሁሉ ነገሩ በጣም ማራኪ የሆነ ሶፋ ነው። በቤታችሁ መግዛት ወይም መጠቀም ትችላላችሁ። የሶፋ ዋጋዎችን የተለያየ የሚያደርገው አንድ ጉዳይ አለ። የተሰሩበት ማቴሪያል ብለናል ቅድም። የተሰሩበት ማቴሪያል አሁን የምንመለከተው ሶፋ እግሩ ብረት ነው። ይህኛው ሶፋ ዋጋው ከነበረበት ከፍ ያለ ይሆናል። በሱ ተመሳሳይ ዲዛይን እግሩ በጣውላ የተሰራ ይህ ሶፋ ዋጋው ከዛ ዝቅ ባለ በተመሳሳይ እቃ የተሰራ ሶፋ እናገኛለን። ዋጋቸውም እንደ እቃቸው ልዩነት አለው። እናንተም በብረት የምትፈልጉ ከሆነ በብረት፣ ካልሆነ ደግሞ በእንጨት የምትፈልጉ ከሆነ በእንጨት እግር ተሰርቶላችሁ እናንተ መውሰድ ትችላላችሁ ማለት ነው። ስለዚህ እንደ አቅማችሁ ያልነው ሶፋዎች እነዚህ ናቸው። አይታችሁ መርጣችሁ መግዛት ትችላላችሁ። በዚህ ቤት ውስጥ ሌሎች አማራጮችም ስላሉ እነሱን ኮንታክት ብታደርጉ የፈለጋችሁትን አይነት ሶፋዎችን መውሰድ ትችላላችሁ ማለት ነው። ሌላኛው አማራጭ ደግሞ የሚሆነው
ቀጥታ እናንተ በእኛ በኩል ማግኘት የምትፈልጉት ማዘዝ የምትፈልጉት አይነት ሶፋ ካለ እኛ ዘንላችሁ የፈለጋችሁበት ቦታ እንድታደርሱ መንገዱን እናመቻችላችኋለን ማለት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። በቀጣይ ደግሞ ባልን አስመልክቶ ሌላ የቤት ማድመቂያ መጋረጃ ዋጋን እጠቁማችኋለሁ። ክብራትና ክብራን ተመልካቾቻችን ቪዲዮውን እንደተከታተላችሁት ነው ከዚህ መረጃ ያገኛችሁት ብዙ ጠቃሚ ነገሮች እንዳሉ ተስፋ አድርጋለሁ። እንዳያችሁት ለየት ያሉ በጣም ይገራረሙና በጣም ያማምሩ ፈርኒቸር ውጤቶችንና ሶፋዎችን ተመልክተናል። በሌላ መረጃ ተመልሰን እስከነገናኝ አብራችሁን ስለነበራችሁ ከልብ ያመሰግናለሁ። ለዚህ ቻናል አዲስ ሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። መልካም ቆይታ።